አንድ ጀምሮ ሰስ ያለው በጌታስ ማነባለው በጌታስ ሰማለው በሶስተኛው ቀን በገሊላ ቃና ሰርግ ነበር። የኢየሱስ እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱ ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸው አለች። ኢየሱስም አንቺ ሴት ከአንቺ ጋር ምን አለ? ጊዜ ገና አልደረሰም አለ። እናቱም ለአገልጋዮቹ የሚላችሁ ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንሳት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር። እያንዳንዳቸው ሁለት ወይም ሶስት እንስራ ይዙ ነበር። ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፏቸው ቀዳቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪው የወይን ጠጁ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውንም የቀዱት አገልጋዮቹ ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ አቀርባ፣ ከሰከሩ በኋላ መናኛውን አንተስ መልካሙን የወይን ጠጅ እስከ አሁን አቆይተሃል። እዚህ ቦታ ላይ አንድ ሰው ሰርግ